በዓለም ላይ እውቅ የማህበራዊ መገናኛ መንገድ መሆን ችሏል። ዛሬ ላይ 2.9 ቢሊዮን ንቁ ተጠቃሚዎችም አሉት። ይሄው የማህበራዊ መገናኛ ጅማሮ እንዴት ነበር ካለን ወደ 1998 ዓመተ ምህረት መለስ ማለታችን የግድ ነው። በዚሁ ዓመት በዛሬው ዕለት ነበር ትዊተር ይፋ የሆነው። ይሄው የሩብ ክፍለ ዘመን እድሜ ያለው የማህበራዊ መገናኛ የማህበራዊ እንቅስቃሴዎችም ማስተጋቢያም ሆኖ እያገለገለ ይገኛል። አብርሃም በለጠ ያስቃኘናል። አጠር ያሉ መልእክቶችን ለብዙዎች በማስተላለፍ አገልግሎት የሚሰጠው የማህበራዊ መገናኛ ትዊተር የሩብ ክፍለ ዘመን እድሜ ያለው የማህበራዊ ትስስር ገጽ ነው። ዛሬ ላይ የፖለቲከኞች፣ የማህበረሰብ አንቂዎች፣ የጥበብ ባለሙያዎች መልእክት ማስተላለፊያ፣ የዜና ምንጭ ብሎም የማህበረሰብ ተቃውሞ እንቅስቃሴ ማስተጋቢያ በመሆን እያገለገለ ይገኛል። 26 ዓመታትን መለስ ስንል ትዊተር አህዱ ብሎ መጀመሩ እናገኛለን። 1998 ነው የአንደኛው ክፍለ ዘመን መባቻ። በአሜሪካ ሳን ፍራንሲስኮ የሚገኝ ኦዲኦ የተሰኘ ድርጅት TWTTR የተሰኘ የማህበራዊ መገናኛን ይዤ መጥቻለሁ ሲል አስተዋወቀ። ኋላም ከስድስት ወራት በኋላ ይኸው ያስተዋወቀውን የማህበራዊ ትስስር ገጽ ስያሜ ትዊተር ወደሚል ስያሜ ቀይሮታል። ኦዲኦ የተሰኘው ተቋም ፈጠራ የሆኑት ትዊተር ተጠቃሚዎች አጫጭር መልእክቶችን ለጓደኞቻቸው እንዲልኩ በነፃ የሚፈቅድ መተግበሪያ ነበር። የሚልኩት መልእክትም አንድ ሲሆን ለ40404 ለተሰኘ ቁጥር የሚልኩት ነበር። በቀጠሉት ጥቂት ዓመታት TWTTR ወደ ትዊተር ከተቀየረ በኋላ እውቅናው ከፍ እያለ መጥቶ በዓለም ዙሪያ ቀዳሚ የማኅበራዊ ትስስር ገጽ እስከ መሆን ደርሷል። ትዊተርን በማስገኘት ስሙ ከሚጠቀሰው የትዊተር አንዱ መስራች ኤቫን ዊሊያምስ ይጠቀሳል። ኤቫን ዊሊያምስ ትዊተር ከመተዋወቁ አስቀድሞም በሲልከን ቫሊ ውስጥ የዕለት ማስታወሻ መጻፊያ ብሎግን በመስራት ለጎግል በሚሊዮን ዶላሮች መሸጥ የቻለ የቴክኖሎጂ ሰው ነው። ትዊተር ከመገኘቱ ዓመት በፊት ዊሊያም ከሌላኛው ኖህ ግላስ ከሰኘ የፈጠራ ሰው ጋር በጥምረት ኋላም ትዊተርን የሰሩበትን ኦዲኦ የተሰኘውን ድርጅት መስርተዋል። ከ14 ሌሎች ሰራተኞች ጋር የተሻለ የፈጠራ ሀሳቦች ውይይት በሚያደርጉበት በድርጅቱ ኢንጂነር የሆነው ጃክ ዶርሲ ወደ ብዙ ሰዎች አጫጭር የጽሑፍ መልእክትን ማስተላለፍ የሚችል መገልገያን የመስራት ሀሳብ አቀረበ። ከብዙ ስያሜዎችም የወፍ ድምፅን በሚወክለው TWTTR ስያሜን በመምረጥ ይህንን የጃክ ዶርሲ ሀሳብን እውን ለማድረግ ተንቀሳቀሱ። ኋላም በ1998 ይኸው ሙከራቸው ተሳካላቸው። የመጀመሪያዋን መልእክትም ጃክ ዶርሲ ማስተላለፍ ቻለ። የማህበራዊ ትስስር ገጹ ለህዝብ ቀረበ። ስራው ግን ገና አልተጠናቀቀም። ኦዲዮ የማዳበር ስራዎችን ቀጥሏል። የመልእክት መጻፊያው መጀመሪያ ላይ የ140 ፊደሎች ገደብ እንዲኖረው ተደርጎም ነበር የተሰራው። ኋላ ወደ 280 ፊደሎች ከፍ እንዲልም ተደረገ። አመት ባልሞላ ጊዜ ውስጥ እውቅናው ከፍ አለ። 60,000 ትዊቶች በቀን ይስተናገዱበትም ጀመር። በ2005 ብቻ እስከ 2000 የሚደርሱ ሰራተኞች ለማስተናገድ ችሏል። 200 ሚሊዮን ንቁ ተጠቃሚዎችም ነበሩት። በተዋወቀና ለህዝብ እውቅ ከሆነ በኋላ የ31 ቢሊዮን ዶላር ዋጋ ተተምኖለት ነበር። ዛሬ ላይ ከ2.9 ቢሊዮን በላይ ንቁ ተጠቃሚዎች አሉት። የሰበር ዜናዎችና የመረጃዎች ምንጭ በመሆንም ዓለምን አስተሳስሯል። የ6 ዓመቱ ትዊተር በየደቂቃዎቹ ከ300,000 በላይ ትዊቶች ይለቀቁበታል።